የአዋሽ ብሔራዊ ፓርክ የአያያዝ ሁኔታ አሳሳቢ ደረጃ ላይ መድረሱን ጎብኚዎች ገለጹ። ፓርኩ ባለመከለሉ የተነሳም ለልቅ ግጦሽ በመጋለጡ በውስጡ ያሉ ብርቅዬ የዱር አዕዋፋት ቁጥር እንዲመናመን ሳያደርግ እንዳልቀረም ነው የተገለጸው። በዚህ ጉዳይ ላይ ዮናስ ካሳ ተጨማሪ አለው። ወደ አዋሽ ብሔራዊ ፓርክ ለጉብኝት የሚመጣ ጎብኝም ሆነ ወደ ምስራቁ የአገሪቱ ክፍል በመኪና ሲጓዙ በቀላሉ ዓይን ውስጥ ይገባ የነበረው ሳላ የተሰኘ የዱር እንስሳ አሁን ለዓይን ብርቅ ሆኖ መስኩ ባዶ ሆኗል። በምትኩ በፓርኩ ቅጥር ግቢ ውስጥ የቤት እንስሳት ለግጦሽ ተሰማርተው የእጽዋቱ ይዞታም ተመናምኖ ይገኛል። በስፍራው የተገኙ ጎብኚዎች እንደሚሉት በኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን የሚተዳደረው የአዋሽ ብሔራዊ ፓርክ ጥበቃዎች ላ ተብሎ በውስጡ ይኖሩ የነበሩ የዱር እንስሳት መሸሻቸውን ታዝበዋል። ፓርኩ ለልቅ ግጦሽ ተጋልጦ የዱር እንስሳቱ መኖር አቅቷቸው የቤት እንስሳቱ በዱር እንስሳቱ ስነ ምህዳር ላይ ጫና ፈጥረው ከእለት ወደ እለት የዱር እንስሳቱ ቁጥር እየቀነሰ የፓርኩ ገጽታ እየተራቆተ የመጣበት ሁኔታ ነው ያለው። አዋሽ ፓርክ ሲባል ከሰማኋቸው እረዳቸው ከነበሩ ነገሮች የተወሰነ ነገር ያው ቀንሶብኛል። ብዙም ጥበቃ የተደረገለት አይመስለኝም። አዶኖ የጠበኩትን አይደለም አዋሽ ፓርክን ያየሁት። የፓርኩ በአሳሳቢ ደረጃ ላይ መሆን በአካባቢው ስነ ምህዳር ላይ ከሚያደርሰው አሉታዊ ተጽዕኖ ባሻገር በአዋሽ ወንዝም ላይ ጉዳት ማድረሱ አይቀሬ መሆኑን ጎብኚዎቹ ተናግረዋል። ከመካከለኛው አዋሽ የሚወጣው ውሃ ወደ ታችኛው የአዋሽ ሸለቆ ሲሄድ በጣም በርካታ እሱን መሰረት አድርጎ እነተንዳሁ ስኳር ፕሮጀክት በጣም በርካታ የግብርና ማሳዎች ኢንቨስትመንቶች አሉ። ወደ ደበላ አካባቢ፣ ወደ ገዋኔ አካባቢ አዋሽን መሰረት ያደረጉ ይሄ ቦታ ከተራቆተ አዋሽ ከዚህ በኋላ ባለው ምዕራፉ ራሱ ወንዙ እንደ ወንዝ መልካም ወንዝ ሆኖ ላይቀጥል ይችላል። የስነ ምህዳርም ቀውስ ያመጣል። በኦሮሚያና አፋር ክልሎች መካከል የሚገኘውን ይህንን ፓርክ ከጥፋት ለመታደግ ለህብረተሰቡ የግንዛቤ ማስጨበጫዎች እየተሰጡ መሆኑን የአፋር ክልል ባህልና ቱሪዝም ቢሮ የቱሪዝም ማስፋፋትና ፓርኮች ልማት ዳይሬክተሩ አቶ አህመድ አብዱልቃድር ገልጸዋል። የአፋር ህዝብ ወደ ዱር እንስሳት መኖሪያዎች አካባቢ እንዳይገባ ውይይቶች በማድረግ ቦታውንም እንዲጠብቅና የዱር እንስሳትን ህይወት እንዲጠብቅ ብቻ በአዋሽ ፓርክ ብቻ ሳይሆን በሌሎችም ፓርኮችም ተመሳሳይ ስራዎች እየተሰሩ ነው የሚገኙት። ነገር ግን በስራዎች ላይ ክፍተት መኖራቸው አይቀርም። የሚታዩ ነገሮች ግን ተሻሽለው የዱር እንስሳቱ ህይወት የሚለወጥበት መንገድና ተጠብቆ ቦታው የሚኖርበት ሁኔታ ያስፈልጋል። በዚህኛው በኩል የአዋሽ ከተማ አስተዳደር ወደ ፓርኩ ኤሪያ ውስጥ እየገባ እንደሆነና ይህንንም እንዲያቆሙ በጋራ እየሰራን ያለናቸው ስራዎች አሉ። 12ኛው የብሔሮች ብሔረሰቦችና ህዝቦች በዓል ዋዜማን ምክንያት በማድረግ የአፋር ብሔራዊ ክልላዊ መንግስት የደራሲያን የአርቲስቶችና የጋዜጠኞች ልዑካንን ወደ ክልሉ ለጉብኝት ሲጋብዝ ከተጎበኙ የልማት ስራዎችና የቱሪስት መስህቦች መካከል የአዋሽ ብሔራዊ ፓርክ አንዱ ነበር። ይህንኑ የአዋሽ ብሔራዊ ፓርክ አያያዝ ያለበትን ሁኔታ በተመለከተ ተጨማሪ መረጃ እንዲሰጡን የብሔራዊ ፓርኮችና የዱር እንስሳት መጠለያዎች ማስተባበሪያ ዳይሬክተር አቶ አረጋ መኮንን በቀጥታ የስልክ መስመር ላይ ይገኛሉ። አቶ አረጋ፣ እንስሳቱና አዋፍቱን ቁጥር እስኪመነምን ድረስ የመከለሉ ስራ ለምንድነው የዘገየው ከሚለውን ጀምር። ወይ እንግዲህ የአዋሽ ብሔራዊ ፓርክ የተከለለው ከዛሬ 40 ዓመት በፊት ነው። የህግ ክፍተት የለበትም ፓርኩ ከመጀመሪያው ጀምሮ። ክልላው ገና በ1960ዎቹ መጨረሻ አካባቢ ነው የተከለለው። አሁን ከዛሬ 4-5 ዓመት በፊት የተደረገው የዳግም ክልላ ነው እንጂ ክልላ አይደለም። ክልላው የተጠናቀቀው ከዛሬ 40 ዓመት በፊት ነው ማለት እችላለሁ። ስለዚህ ስራው የክልላው ስራ ተሰርቷል። አዋሽ ብሔራዊ ፓርክ እና የሰሜን ተራሮች ብሔራዊ ፓርክ እንደውም በህግ የታወቁ ብሔራዊ ፓርኮች በሀገራችን እነዚህ ሁለት ፓርኮች ሆነው ነው የቆዩት እስከ ቅርብ ጊዜ ድረስ ማለት ነው። አቶ አረጋ፣ እንደው ሌላ ይቅርና እንግዲህ የአዋሽ ብሔራዊ ፓርክ ከመንገድ ዳር ከመሆኑ አንጻር ሌላ ይቅርና እንደ ዋዛ ሊታይ የነበረው ሳላ እንኳ አሁን እሱን ለማግኘት ቱሪስቶች እየተቸገሩ የሚገኙበት ደረጃ ላይ እስኪደረስ ድረስ ለምንድን ነው እስካሁን የተዘገየው የሚለውን አብረው ቢያነሱልኝ። ኦኬ፣ የተለያዩ ስራዎች ሲሰሩ ቆይተዋል። በርካታ ስራዎች እንደነገርኩ ከዳግም ክልላውን ጀምሮ ህብረተሰቡን በስፋት አሳትፎና የአካባቢውን የመስተዳደር አካላት ጋር በመተባበር ስራዎች ሲሰሩ ቆይተዋል። የህግ የማስከበር ስራ የአካባቢውንም ህብረተሰብ ተጠቃሚ ከማድረግ አንጻር ትንሽ ወደኋላ የቀረንበት ሁኔታ አለ። እሱ ላይ ነው
እሱም ያው የህግ ክፍተት ስለነበር አይተን አሁን ህግ ያወጣን አዲስ ህግ ያወጣን ነው ያለ ነው የህብረተሰቡን ተጠቃሚ ለማድረግ የአዋሽን ብቻ ሳይሆን የሌሎችንም በሀገሪቱ የሚገኙ የብሔራዊ ፓርኮችን ያካባቢው ህብረተሰብ ለዘለቄታው ተጠቃሚ ለማድረግ የሚያስችሉ ፕሮጀክቶችን ቀርጸን በመንቀሳቀስ ላይ ነው ምን ህብረተሰቡ ምን ያህል በዚህ ጉዳይ ላይ አምኗል የሚለው ነገር ለመጨረሻ እናንሳ። ህብረተሰቡ በዚህ ጉዳይ ላይ ተጠቃሚ መሆን ያለበት ህብረተሰብ ነው። በእርግጥ ለማሳተፍ ብዙ ጥረቶች ተደርገዋል። ነገር ግን አሁንም ብዙ የሚቀሩ ስራዎች አሉ። ምክንያቱም ተጨባጭ ሆነ ተጠቃሚ ማድረግ ይጠበቅብናል ህብረተሰቡ። ስለዚህ አመሰግናለሁ አቶ አረጋ። ፍራታ ያዝ እቅዶችን እያወጣን ነው ምንገኘው። መልካም እንግዲህ ከተሰሩ ስራዎች በኋላ ዳግም እንገናኛለን። ለዛሬ በጣም